ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ይህንን ቪዲዮ የምትመለከቱ እንኳን በሰላም መጣችሁ። እሺ፣ ሰሞኑን ጠፍቻለሁኝ። የሆነ ነገር ገጥሞኝ ነው፣ ጊዜ አጥቼ ነው። አሁን ተመልሻለሁኝ። ለምን ጠፋሽ? ምን ነው ጠፋሽ? ምን ሆነሽ ነው ብላችሁ የጠየቃችሁኝ ብዙ ዩቱበሮች አላችሁና በጣም አመሰግናለሁኝ። ምንም አልሆንኩም፣ እግዚአብሔር ይመስገን ደህና ነኝ። ከጊዜ ማጣት በስተቀር ምንም አልሆንኩም፣ ደህና ነኝ እና በጣም አመሰግናለሁ። በጣም ነው ደስ ያለኝ፣ በመፈለጌ ማለት ነው። አመሰግናለሁኝ፣ ፈጣሪ ያክብርልኝ። እሺ ጓደኞቼ፣ እንግዲህ ዛሬ ብቅ ብያለሁኝ። ዛሬ ይዤላችሁ የመጣሁት ለቅማልና ለቅጫም የሚሆን ነው። ስሙ በጣም ያስጠላል፣ ግን ያው የማውቀውን ማሳየት ስላለብኝ ነው። እና ቅማልና ቅጫም ላስቸግራችሁ ይሄንን ብትጠቀሙ መፍትሄ ይሆናል ያልኩትን ይዤላችሁ መጥቻለሁኝ። እሺ የሚያስፈልገን እዚህ ጋር እንደምትመለከቱት ጨው ነው። ሌላው ደግሞ ሎሚ ያስፈልገናል። ሌላው ደግሞ ኮኮናት ኦይል ወይም ኮኮስ ዘይት ያስፈልገናል። እነዚህን በመቀላቀል ጨው ይሄኛው መሆን አለበት፣ ይሄ ትልቁ ጨው ማለት ነው። አዮዲን ያለበት የዚህ አይነቱ እዚህ ጋር እንደምትመለከቱት ይሄኛው ጨው አይሆንም። ይሄ አዮዲን ያለበት ጨው አይሆንም። ይሄኛው ትልልቁ ጨው ማለት ነው፣ ንጹህ ጨው ይሄ ነው መሆን ያለበት። ሎሚ፣ ግማሽ ሎሚ ያስፈልገናል እና ያው የኮኮናት ዘይት ያስፈልገናል። እንደ ጸጉራችን ማለት እንደ ጭንቅላት እንደ ቅላችን ስፋት ነው ኮኮናት ኦይሉን መጠቀም ያለብን። ሎሚም ግማሽ ይበቃናል። ጨው ደግሞ አንድ ማንኪያ ብቻ ነው መጠቀም ያለብን እና ያንን እናንቀላቅልና ጸጉራችንን ውስጡን በደንብ እንትን እንቀባዋለን፣ በደንብ ማለት ነው። ጨውን፣ ሎሚውን፣ ኮኮናቱን በደንብ ካቀላቀልን በኋላ ከዛን ጸጉራችን ላይ ስብስቡን በደንብ እንቀባዋለን፣ በደንብ እናዳርሰዋለን ማለት ነው። ጸጉራችንን ጫፉን አታስነኩ፣ ጫፉን የጸጉሩን ጫፍ ዘለላውን አታስነኩ፣ ከስር ብቻ ቀቡት። ከዛም በኋላ በፌስታል ሽፍን አድርጋችሁ ለግማሽ ሰዓት ያህል አቆዩ። ከዛ በኋላ መታጠብ ነው ማለት ነው። አሁን እኔ እየሰራው እንዳላሳያችሁ እኔ የምሰራውን ነገር ሁሉ ራሴ ስለምጠቀም ነው የምሰራው። ይሄ ደግሞ አሁን እኔ ቅማልም የለብኝም ቅጫምም የለብኝም፣ አልሰራም፣ መስራት አልፈልግም። ለእናንተ ለማሳየት ነው እዚህ ላይ ያቀረብኩት ማለት ነው። ድሮ ማለት ልጅ እያለሁኝ በጣም ቅማል ያስቸግረኝ ነበረ እና እናቴ እንደውም ኮኮናት ኦይል ሳይሆን ሎሚና ጨው ነበር አደባልቃ ጸጉሬን የምትቀባኝ። ከዛም በኋላ ቅማሉ እንዳለ ይጠፋል ማለት ነው። እና በዛ ተሞክሮ ነው አሁን ለእናንተ ይጠቅማል ብዬ ይዤ የመጣሁት። ስለዚህ በአሁን ሰዓት ደግሞ የለብኝም ቅማል ማለት ላዘጋጀው አልችልም ማለት ነው። ግን ያው ይህንን አይታችሁ እናንተ ያው ኮኮናት፣ ሎሚ፣ ጨው ይህንን አቀላቅላችሁ ጸጉራችሁን ተቀቡ ማለት ቅማልና ቅጫም ለሚያስቸግራችሁ። ቅማልና ቅጫም እንዴት ይፈጠራል ለሚለው ቅማል ያው የሚታወቅ ነው፣ በመጀመሪያ ከንጽህና ጉድለት ነው። ሁለተኛው ደግሞ ከሙቀት ነው። ከሙቀትም ይመጣል ቅማል ይፈጠራል ማለት ነው። ሶስተኛው ደግሞ ከድርቀትም፣ ጸጉራችን ሲደርቅ ቅባት ሲያጣ ወዝ ሲያጣ ቅማል እና ቅጫም ይፈጠራል። ከዛ ቅጫሙ ደግሞ ቅማል ይሆናል ማለት ነው። ቅጫም ይመስለኛል፣ ቅጫም እንቁላል ይመስለኛል። ከዛን ቅማል ይሆናል። በጣም ያስጠላል ግን ይሄ ስም ግን ግድ ስለሆነብኝ ነው። እና በዚህ ምክንያት ነው የሚፈጠረው። ከጠቀማችሁ ተጠቀሙት፣
ለሚያስቸግራችሁ ማለት ነው። ከግማሽ ሰዓት በላይ አታቆዩ፣ ምክንያቱም ጨው አሲድነት ስላለው ለጸጉር ጥሩ አይደለም። ከግማሽ ሰዓት በኋላ ከ30 ደቂቃ በኋላ ታጠቡት በሳቡና ማለት ነው። በፈለ በሳቡና በሻምፖ እናንተ በምትጠቀሙት ማለት ነው። ታጠቡ፣ ከዛ ለውጡን ታያላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ከብዙ ቀን ቆይታ በኋላ ይዤላችሁ የመጣሁት ቪዲዮ ይሄ ነው። ይጠቅማችኋል ብዬ አስባለሁኝ። ከተመቻችሁ ላይክ አድርጉ፣ ካልገባችሁ ደግሞ ጥያቄ ጠይቁኝ ኮመንት ላይ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉኝ፣ ቤተሰብ ሁኑ። የምለቀው ቪዲዮ ሁሌም እንዲደርሳችሁ የደወል ምልክት ንኳት። በቃ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። የሀገሬ ልጆች በያላችሁበት ቦታ ሰላማችሁ ብዝት ይበል። ቻው።